እግዚአብሔር ሆይ አባቴ እንዳይሞትብኝ ብለ እየተንከባለልክ ሲጸልይ እግዚአብሔር ኖ አለ አባቴን ወሰደው ከዛ በኋላ ማመስገን ከባድ ግን ከባድ ስለሆነ ለሱ ሶስት ወሳኝ መሰረቶች ነግራችኋለሁ እግዚአብሔር ያስተማረኝን መጽሐፍም ላይ ጽፌያለሁ ለምናውቀው ሰግዳለን የሚል መጽሐፍ ይዛሬ 4 5 ተመ በፊት አሳተመኝ ነበር አሁን ኮፒው የለኝም ለራሴም በመከራን ያገኘሁት ጨምሬ አሳተማለሁ እግዚአብሔር ከረዳኝ ለምናውቀው ሰግዳለን የሚል መጽሐፍ አለኝ እዛ ላይም ወንድማችን እንዳልካቸው ሐዋዝ ዘማሪ እንዳልካቸው ሐዋዝም የጻፈው ላይ አለ አምልኮና ሐልወት እግዚአብሔር እዛ ላይም ስለምስጋና በደንብ ተብራርቷል አንዳንድ ጊዜ እግዚአብሔር ኖ ይላል አንዳንድ ሳይሆን ብዙ ጊዜ ሊል ይችላል አባት ስለሆነ አባት ስለሆነ ምን ይላል ሁሉንም የስ አይልም ለምን እኛም ወላጆች ሆነን ልጆቻችን የጠየቁንን ሁሉ አንሰጥም የሶስት ዓመት ህፃን ልጅ ምላጭ ካልሰጠኝ ብሎ ቢንፈራፈር አልሰጠው ቢያለክስ ቢያብሊ አው ያልክሳል ምላጩ ቢል ይደርቃታል እንጂ ምላጩን አልሰጠውም ስለማልወደው ነው እንዴ ሲያለክስ አሳዘነኝም እንዴ ምን አለበት አይባል ቢሰጠው ተቆርጦ እንደሚደማ ሰለማቅ ድብን ቢል አልሰጠው እና አይታውቅም ለአንዳንዶቻችሁ ምላጭ ስለሆነ ይሆናል የማይሰጣችሁ እናንተ ብትንፈራፈሩም አባት ስለሆነ በዚህ ዘመን እግዚአብሔርን አያት ያደረገ አስተምሮ አለ እግዚአብሔር መልካም ብቻ ነው ኦፍ ኮርስ መልካም ብቻ ነው መልካም ብቻ ነው ማለት ሁሉን ነገር ይሰጣል ማለት አይደል ይሄንን ማወቅ አለበት ክፉን ይከለክላል አባት ስለሆነ አያቱ ጋር ያደገ ልጅ ምንድነው ይባላል ሞልቃቃ ነው ይባላል አያት ጋር ያደገ ልጅ ማለት አንደኛ አያት ጉልበትም ስለሌለው ሮጦም ማያዝ አይችልም መቅጣትም አይችልም ሁለተኛ ደግሞ እንደ ወላጅ እንደ ወለደስ ወላጅ አይሰማውም ብዙ እንዳደገው ይደግ ምን ፈታ በል አያቱ ጋር ያደገ ልጅ ሙልቅቅ ያለ ድክም ያለ ነው ይባላል እግዚአብሔር አያታችን ሳይሆን አባታችን ነው የሚለው የእግዚአብሔር ቃል አባት ከሆነ ይቀጣል ይቆነጥታል ይመልሳል ያርማል ይከለክላል ይሰጣል እስቲ አሜን በሉ አሁን አንድ ጊዜ እግዚአብሔር ሰጠ እግዚአብሔር ነሳ ሚሊዮን እንደዚህ ይሄ በአዳዲስ ኒው አፖስቶሊክ ሪፎርሜሽን የሚባሉ ትምህርቶች ውስጥ ዶሚኔንሺፕ እንደዚህ አይነት አስተምሮች ውስጥ ያሉ ሰዎች የሚረዱበት እንትን ያሳዝነኛል በቃ እግዚአብሔር በቃ ይከለክልም አራ ደብን አርጎ ይከለክላል ምስጢሩ ለራሱ ነው መጽሐፍ ቅዱስ ምን ይላል መሰላችሁ ምስጢርን ነገርን መሰወር ለእግዚአብሔር ክብር ነው ይላል ምን ማለት ነው አንዳንድ ነገሮችን አያሳውቅም እግዚአብሔር የማሳውቅ ግዴታም የለበትም ያ ለራሱ ክብር ነው ይላል መደበቁ ምክንያቱን ላንተ አስረድተው እንዴ ሁሉን ነገር ላንተ በፓርላማ አወያይቶ ይሆናል እንዴ እግዚአብሔር አሳምኖ እንዴት ይሻላል ብሎ አምላኬ ነው መልካም ነው ብለ ከወሰንክ ማለት ነው በእውነት ምንም ውስኔታ ውስጥ እለፍ እግዚአብሔር ላንተ መልካም ብቻ ምንም ሁኔታ ውስጥ እለፍ በቃ አታስገባሱን እሱ መልካም ነው ግን እኔ ምስጢሩ አልገባኝም ነው የሚባለው ሁሉ ነገር ይግባኛ ይባለም ነውር ነው ሁሉ ነገር አስረዳኝ እግዚአብሔር እኮ ያደለም ነገርን መሰወር ለእግዚአብሔር ክብር ነው አንዳንድ በሰሞኑን አንድ በጣም ሀዘን ውስጥ ያለፈንበት አንድ በጣም የምንወደው ሰው ድንገት ወደ ጌታ ሄደ የቤተ ክርስቲያናችን ትልቅ ዘርፍ አመራር ነው ያንድ ቀጠና ሰብሳቢ ነው በጣም ተወዳጅ ሰው ነውና ሰው ሁሉ ምንም ደም why god why indeed እንዴ ለምን ሲል እግዚአብሔር ከለም ይስቃል ተንጫጫ ነገርን መሰወር ለእግዚአብሔር ክብር ምን ይመጣቀም ደሞ ምክንያት ለመስጠት ይሞክራል እንዲህ ስለሆነ ነው መላመት ማለት ነው መላመት የሰው ልጅ ሁሉ በቃ ይሄ እንትን ነው ቀሪ ገንዘባችን ነው መላመት እንወዳለን እንትን ስለሆነ እንትን አንዳንዶች እንደውም የመስቀል በዓል አካባቢ ስለነበረ ያንን ስለተቃወመ ነው የተቀሰፈው የሚሉም እግዚአብሔር ይደስጻችሁ ነገርን መሰወር ለእግዚአብሔር ክብር ነው አንዳንድ ነገሮችን እግዚአብሔር ሲከለክል አንዳንድ ነገሮችን ሳያደርግ ሲቀር ምንድነው የሚባለው አንደኛ ምንድነው የሚጠቅመን ባልተመለሱ ጥያቄዎች ውስጥ ባልተደረጉልን ነገሮች ውስጥ በማይገቡን ሁኔታዎች ውስጥ በቃ አንድ ነገር አስበን ምክንያቱም ባላገኘንበት ለምን ይሄ ሆነ ብለን ድንግዝግዝ ውስጥ ምን ገባበት ጊዜ የሚጠቅመን ሶስት ነገር አለ ስለ እግዚአብሔር ማያዝ የሚገባን አቋም ማለት ነው አንደኛ እግዚአብሔር ጻድቅ መሆኑን ማወቅ ነው
ايه اوقات نو اغزابير صادق نو مالت بانجليزيا God is righteous يلال what is righteous right كميلو قال نيت اغزابير كل كده تككل نو صدق مالت تككلنيت مالت صدق مالت ادلم يتتكل تكل طولغو سيدرك ستت نو صدقو سيادك تككل right يبال ودلاي نو صادق ميلو نغر بنغراچن لاي upward looker يلوال يبراش تترغم صادق مالت righteous upward ميادغم تكل upward نو اغزابير صادق نو استي لاغزابير كبر كلهم سو اغزابير صادق نو بلو باند بتاچو كبتن اغزابير صادق نو يامال بسراو كله تككل نو تساستو اياوكم نو ميستيك ويز هيم تصصتا سيبارو انكم تساساتكو بلو ادلم تصصتا اكسبريشن نو انجي اغزابير بادرغو نغرو دك نو እኛ ነን በመናረገው ነገር ሁሉ ጥፋተኛ ምን ሆነው አንድ ሰው እንደዚህ ያለ እግዚአብሔር ዓለም ከመፈጠሩም በፊት ጀምሮ ተሳስቶ የማያውቅ አምላክ አንቺ ጋር ተሳስቶ አይሳሳተ አንተ ጋር ደርሶ አይሳሳተ ሊሳሳት አይችልም አንድ ጻፊ ደግሞ ብሏል እግዚአብሔር ሰይጣንን በመፍጠሩ እንኳን አልተሳሳተም ለምን ሰይጣንን ፈጠረ ደንድ ጊዜ አይደል ምን ነው እባቡሲ ሄዋን እንዲያሳሰታት መጀመሪያ ለምን ሰውኩ ይገርማል ናቹራል ማይንድ ባይ ዘ ወይ አም ሶሪ ቱ ዩዝ ሄነን ቃል ለመጠቀም ግን መጽሐፍ ቅዱስ ላይ አለ ምንድነው የሚለው ጥበበኞች ነን ስሉ ድንቁር ሆኑ ይላልና ናቹራል ማይንድ ድንቁርና የተጠናወተው ነው ማለት የሚጠይቀው ጥያቄ ራሱ ያስቃል እግዚአብሔርን መጠየቅ ይሞክራል ናቹራል ማይንድ ሁ ኢዝ ይላል Who are you first? ከየት መጣህ አንተ? እሱን who is ለማለት አንተ who are you? ከየት መጣ ነው እሱን መጠይቀው? እንዴት ሆነ? ምንድነህ አንተ? እንዴ ስንታይ ምንድነህ? እኛ አሮ ይገርማል እኮ በኢየሱስ ማሰብ ማስበል ምንድነህ? ከየት ነው መጣህ? ጌታ ወደ ተቆኑ Who are you? What are you? Who are you? ሳይሆን what are you? ክብር ለእግዚአብሔር ይሁን እግዚአብሔር ሉዓላዊ አምላክ ነው እኛ ተፈጠርን እንጂ እሱን አልፈጠር ነው መፍጠር አይደለም ዘውድ ጭነን ይካባ ልብስ አልብሰን ዙፋን ሰርተን ያስቀመጥነው ንጉስ አይደለም እግዚአብሔር ማንንም ሳያስቀምጠው በሰማይና በምድር ላይ ጌታው የኖረ ነው መቼ ነበር ብለ በተት መቼ የሚለው ቃል እሱን ሊጠይቀው አይችልም ለምን መቼ ራሱ የተፈጠረው በሱ ነው እሱ በፈጠረው ነገር አይጠየቅም እንዴ ማናንም ሰዎች ይላሉ እሱ በፈጠረው ዘላለም ውስጥ ነው ወይ እዛ ሰዓትን ውስጥ የገባው ሲቆ ኖ ኖ እሱ ዘላለምን ፈጥሮታል ዘላለም እንድረስ ነገር ነው ጅማሬ ነፍጻም የሌለው ነገር ነው እሱ ከዛ ውጪ ነው ፈጥሮማ በዛ ውስጥ አይገባ በፈጠረው ሰዓትን ውስጥ አይገባ እግዚአብሔር ሊለካ ሊገመት ሊታሰብ የማይችል ትልቅ አምላክ ነው ራሱን በፈቃዱ ለኛ በገለጠልን መጠን እናመልከዋለን አሜን በገለጠልን መጠን እንከተለዋለን በገለጠልን መጠን እንወደዋለን ባየነው ያህል እንወደዋለን ስናያት ጥቂቷም ነገር ምትወደድናት ምታስፈራናት ጳውሎስ እንዳለው ዛሬ በድንግዝግዝ ነገ ግን በሙሉ ማንነቱ እንገናኛለን ደስ የሚለው ተስፋችን ይሄ ነው ጌታ ስሙ ይባረክ እግዚአብሔር ጻድቅ ነው ወሉ ባካችሁ ተሳስቶ አያውቅም እግዚአብሔር አንተ አልገባህም ማለት ተሳስቷል ማለት አይደል ስለዚህ ይሄንን መረዳት ነው ሁለተኛው ደግሞ የእግዚአብሔርን አዋቂነት ማወቅ ነው እግዚአብሔር አዋቂ ነው ማለት የሚያደርገውን ያውቃል ባንተም እየሆነ ያለውን ነገር እግዚአብሔር ያውቃል ስለዚህ ምን ጫነቀ አንዳንድ ሰው ሲጸልይም ችግሮችን ይዞ ወደ እግዚአብሔር ሲቀርብም ለእግዚአብሔር ሰበር ዜና ለመንገር የሚሞክር አይነት ጸሎታል ጌታ ሆይ እንደዚህ ከሆነ አረ እንዴ ማለት እግዚአብሔር ነገር ከመሆኑ በፊት አስቀድሞ ያውቃል በእንትን ክልል እኮ እንደዚህ አይነት ነገር ተፈጠረ ብለ ምታሸብረው ሰውን እንጂ እግዚአብሔርን አይደለም እግዚአብሔር በዙፋኑ ላይ የሚሆነውን ሁሉ ያየ ተረጋግቶ የሚኖር አምላክ ነው እና ለምን እንደው ምን ጸልየው ሲባል የምን ጸልየው
ያለ እሱ ምንም ማድረግ እንደማንችል ለማሳየት ለማሳየት እንጂ ለሱ ዜና ልንነግረው አይደለም በትናንትናው ለተይም በጣም አስደንጋጭ ሆነ እንደዚህ ያለ ጋር ነው ወደ ደረሱ አልዚል እግዚአብሔር እሚል አምላክ አይደለም ጸሎታችን ዲፔንደንሳችንን በሱ ላይ ያለንን መመካት በሱ ላይ ያለንን መደገፍ ያለሱ ምንም ማድረግ እንደማንች ወርሺፕ ነው ጸሎታችን አምልኮ ነው ጸሎታችን ጥገኝነታችንን ለማሳየት ካልሆነማ አንድ ሚንስ ስለሆነ ጸሎት ከሱ ጋር ምንቀራረብበት አንድ ሚንስ ስለሆነ ሁሉን ነገር ሳንለምነው ያደረገ ከሄደ ምን ይሆናል ከኛ ጋር ይራራቃል አንፈልገው ለዛ ነው አንዳንዴ በገመድ ሚይዘን ጠይቀኝና ሰጣለሁ ይችላል እኮ ሳጠይቆ መስጠት ጠይቀኝና ማለት ካንተ ጋር እንትን ፈልጉ ፍቅር አንዳንዴ ድሮ ምትወዱትን ሰው እንዴ ነው መታደርጉት የሆነ ቃውን ተወስዱበትና እንዲመጣ ማለት ደፍተር እንወስድና አይደለ ቤት እንሄዳለን ሃይ ስኩል ምናም ስንማር እዩ የሰፈር ጓደኝነት ማለት ምን ወደውን ሰው እቃውን ይዘን እንጠፋል ከዛ ምንም እኮ አይደለም እቃውን ፈልገነው አይደለም እሱ እቃውን ብሎ እንዲመጣ ወይም ለቃው ብሎ እኛ ጋር ይሮጣ እንዲየከለከል ነው እንዲላፋን እንፈልጋለን እና አንዳንድ ጊዜ እግዚአብሔር ሁሉን ነገር ለምኑ ጸልዩ ሚለን ለዛ ይመስለኛል ይዞ እንደዚህ ያረጋ ከሱ ጋራ እንድንቀራረው እንድንነካካ እንድንላፍ ይመስላል ነው የራስ ያገላለጽ ነው ግን ጸሎቱን ጊዜ ለሱ ሰበር ዜና መንገር አይደለም አንዳንድ ሰው እንትንን ሳልነግረው እንትንን ሳ ያውቃል ስንጸል ይራስ ውይ ስለንትን ሳልጠልይ ስለንትን ሳልጠልይ ያውቃል ያየ ነው እስቲ እግዚአብሔር ያ ያልበሉ ባካችሁ ሃሌሉያ ለካ ያየኛል ኢየሱስ ለካ ይመለከተኛል ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ ለካ ያየኛል ኢየሱስ ለካ ይመለከተኛል ለካ አይቶ ሰምቶ የሚራራ አለ ከኔ ጋራ እስቲ ለካ ያየኛል በሉ ባካችሁ ያየኛል እግዚአብሔር ያያል የምታልፍበትን መንገድ እያየ ነው የምትከፍለውን ዋጋ እያየ ነው ያደናቀፈህን ነገር እያየ ነው የምትፈራውንም ነገር እያየ ነው ምን ይሆንብኛል የምትለውንም እያየ ነው ባላደረከው ነገር ስትከሰስም እያየ ነው ያደረከውን መልካምነት ሰው ሳያቅም እሱ እያየ ነው እግዚአብሔር ያያል እግዚአብሔር ያያል ይላንድ አንዶቻችን መልእክት ሊሆን ይችላል ሰው አላየኝም አላመሰገነኝም ብዙ መልካም አድርጌ እንደ መርዶክዮስ መዝገበ ያልተገላበጠም የምትሉ የምስራች እግዚአብሔር ያያል አሜን ስታገለግሉ በሱ ፊት ተመላለሱ ለሰው ብላችሁ ከመታደርጉት ነገር ተጠበቁ ማንንም ሪኮግናይዝ አድርግ እግዚአብሔር ሪኮግናይዝ ያደርጋል ማንንም ጉለትህን አይ ምን እንደጎደለ ለሰው መንገር ይጨንቃል አንዳንድ ጊዜ ምን ብዬ ነግራለሁ እሱ አለው ተብሎ ነው የሚታወቀው ይሄን ጉዴን እንዴት ነግራለሁ ይሄንንስ ምን ብዬ ልበይ ተሰበይ ለእናቴ ለአባት እግዚአብሔር ያያል አሜን ሁሉ ነገራችን በእግዚአብሔር ፊት ግልጽ ነው ይሄ እንድናመሰግነው ያደርገናል ሶስተኛው ላይ መጥርሽው ደግሞ ከእግዚአብሔር ውጪ ሌላ አማራጭ እንደሌለን ማወቅ አለብን እና ምን ልንሆን አላደረገም እሺ ጥያቄ አልተመለሰም እሺ የጠበቅከው አልሆነም እሺ ኤክስፔክት ያደረከው አልሆነም እሺ ሎተሪም አልደረሰም ዲቪም አልደረሰም የሆነ ነገርም አልሆነም ይሆናል ተው የተተነበየልህም አልሆነም እንዲህ ሁሉ ነገር ተቃራኒ ሆነብ እና ምን ይሻላል በቃ ጌታዬን በቃ ትቼ ሄዳለሁ የት ሄዳለህ የት አንድ ምሳሌ አለ ልታውቁት ይችላልላችሁ ሚዳቆና መሬት ምድር ውል ገቡ አሉ ሚዳቋ ሳር ልትበላ ምድር ሳር ልትሰጣት ሚዳቆ ደግሞ ለበላችሁ ሳር ክፍያ ልትከፍል ተዋዋሉና በልታ በልታ የሆነ ቀን ሚዳቆ አቤ ምድር ናት ሂሳብ አለብሽ የምን ሳር ይበላሽበት ክፈይ
سنتناو سنتك أني بلاود من أمان أمتي بلاش بس ما إين غنديت إني يلينجيم أرباكش آه باي خلايا لاي ثانش يالج مدر أراك الله للنسالون لزانو ميداب ومزللوان الله للنسالون دي بلا مروت جمرتش روت آ تزللنا ودينو متركو غرافيتيو أباتي إن دميراكو بكاين يعني كذي ولا بكاين بلا بتير مالنا يجزاير يجو غرافيتي يملسه الزاو راسو جلينو ميتنا كانت ودمان نيدال كمان فسي وديت ايه دال ودا سماي بهير انكوان انت بزي الله ودا سيول بورد انكوان اجزاير سيول وست يلم مالتا انجال اجزاير يللم بتبوتا يد يد ايه دال انا نسوي اسفر الرال بكا هيد بحالو اربان نهت يد يد كيونيفرسال مارس بتيد اجزاير الله هاليلويا اجزاير بهولو بوتا الله كسو وجي اماراج يلنا اندوم لنگراتو عندك زي عرات شيسو مقبه يسوس بزي مسالين جرسالن عرات شيسو مقبه استمارا استمارنا بلو تتو بوهالا عندك زي خاندان تلل كونفرانسو من قررله يبال الله من قررله سنبال انيا درو ወላጆች ቻችን ሲያስተምሩን ኮንፈረንስ ሄደን ስንመጣ ኮንፈረንስ ሄዶ የመጣ ሰው ያገለግላል ቤት ውስጥ ዛሬ የተማርከውን ታስተምራለ የዚህ የተዘመረው መዝሙ ተዘምራለ ጽፈን በመከራ ነው ካልሆነ የሚቀጥለው ኮንፈረንስ አይፈቀድልን አንዳንድ ጊዜ አንዳንድ ልጆች ሚላሉ በስማም የሚገርም እሳት ነበር ማለት ምንድነው ነገሩ ምንድነው ሲባል አዋራጨ ሳይል እሳት ወረደ በቃ እሳት ቆይ ቆይ ተረጋጋ ምን ተባለ ሲባል كوي يتنبهوا تكس من دنو ينبهوا ملك من دنو يلا ينبهوا نقدر أبوارنا جسم أنا يكرر الله شو نقدر من دنو أبوارنا جسيونا عندني من كرر الله سبحان بكا إسحاق بكا ميجر من أبر إسحاق ديبلي كل قوتال كوي من دنو نقدر يوسفالين لأن النزيم سوى تشند زي مسلالو كانون مولو لابون تبارغو دمسو اسكي سلا درس ياستمارو تمرد كررنا يكرر الله جو عسا كتليت عسا لب لب ناسا يكرر الله جو بمنا وقت كالا جو بنا غاتاو متاو غيتاوي ساقرا جو تفاه بنقوال اي چين اگر من دنو تنات مسابلتو كونا آون كورسنو كانو كورسان روا جو نمتوت نا كورس تنات كو تمچشين بتامو كو بنيا باي قوان قوان وزا ييسوس عزنا اي ياولو تمر زيرو قبل يكرر اللاتو وكا من هذا ملكي توچننا دنكو چن سلايا چو سلا تمارا چو ساي هون انجرا سلا بالله چو نوار اللا سلا چو شيمي عزا چو ترو نو مورالا چو شيمم مالا يا کارلو كزا عندان ديالو هيدو أفهمه. No more bully تبادل زاري ماله. أساقو تني ذيلم. يهود كارل نكرو. هيرونا أسرع ولا تنا عنيا أصلا. إنديتنا أصلا سلام. إن أنت سلتيرو. أتفلو. وين بنيا قانقوا. نكوتان نانت. أنت نكر. سيلاتشو. بيتروس فتان نشوليم ياو. أنا أي. إنديت. ساسبو انت اساكو تليت لبلب هي بولي منام سايكون انت كوال يهيوت قال الله كانتس ودمان انيدالنا او هاليلويا امين انسو وانجيلن لانتا درسو ارا يهيرو 5000 سايكون كسو غيقرو 12 ناتشو زاري لنيا درسو تا اندي نو لهيوت قال كتكتلك ولا تولد تترفال لهيوتك قال كتكتلكو لحزب تبقال لانجرا كتكتلكو كن انجراو سيطفى ابرت تفال استي كانته ودمان نيدالن بولو انت يهيوت قال الله بولو بتجلنيم ادل عند مزبور عليه تامرات ايلي اكليل كم يدفع باله يا يسوس المسكل الشكا سيطان كم يا كولا متاي
ኢየሱስ በግሩ ይርገጠኛ አንዳንድ ሰው ኢየሱስ አይረግጥም ይላል አሁን ንጽጽር ማያቅ አማርኛ ማያቅ ሰው ነው እንደዛ የሚለው ከሚያቆላምጠኝ ነው ያለው ይሄ እኮ ንጽጽር ነው ሞነት አንዳንድ ይሁን ምንም ይበዛል አይ ኢየሱስ አይረግጥም ይላል ኢየሱስ ይረግጠኛል መቻለ ያለው እኮ እንደው እንደው ሰይጣን ከሚያቆላምጥ አይደል ዙሪያዬን አጅቦኝ ወታደር በቄሳር ሰገነት ከማደር ደምን ባያፈሰስኩ ለጌታ ይሻለኛል ለኔ እስኮልጎታ ይሄም ለዘዘር ነው ምን ደምን ባታፈሳለ አንዴ እሱ አፈሶልሃል ማም እሱ የዘንድሮ የፌስታል ተምርት አለ አም ሶሪ ሆነት መከራን ልትቀበል አልተከተልከውም እንዴ ሃሎ ጓዶች አላችሁዋ አንድ ጊዜ እንደዚህ አይነት ሶፍ ሶፍ የነበረ እናንተ ቀንበር ሰባሪዎች በርግጥ የኛ ቀንበር በየቀኑ ሚያቆጣቁጥ ነው መሰለኝ ያው ክርስቲ ቀንበር ይሰበራል ይሰበራል ያቆጣቁጣል እና ሁሉም ኮንፈረንስ ቀንበርን ይመስበር ይሆናል እና ቀንበር ይቀንበር ተሰብሮ ማያልቅ ነው እንዴ ያስብላል አንድ ጊዜ ግን እኔ ያልኩት ምንድነው ቀንበር ሰባሪዎች እባካችሁ ተሳስተታችሁ ልዝቡንም ቀንበር እንዳሰብሩ ቀንበር የለም እንዴ አለ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ከዛስ ቀንበሬን በላያችሁ ላይ ሸክም ከብዷችኋል መጀመሪያው ስለዚህ የቀንበር ለውጥ ነው ያደረገው ክርስቲያን እንጂ ቀንበር አልባ አይደለም ቀንበር አልባ በሬ መጨረሻው ቢላ ነው ገብቷችኋል አይደል ተጠምዶ ማየርስ በሬ እኮ የበሬ አገልግሎት ሁለት ነው ወይ ታርዶ ቁርጥ ይበላበታል ወይ አርሶ እህል ያመርታል ሌላ የበሬ አገልግሎት አለ እንዴ ስለዚህ ቀንበር አልባ መሆን ማለት ለመታረድ መዘጋጀት ነው የተጠመደ ክርስቲያን የክርስቶስን ቀንበር ልዝብ ቀንበር እንደውም የቀንበሩ ካራክተሪስቲክ ምንድነው የሚለው እኔ ምጭነው ቀንበር እንደዛኛው ቀንበር የሚያጎብጥ አይደለም ልዝም ቀሊል የወንጌል ቀንበር ሃሌሉያ ቀንበሩን በላያችን ላይ ተሸክመን ነው ምንከተለው አይደለም ራሱን ይካድ መስቀሉንም ተሸክሞ እለተለት ይከተለኝ እና ቀንበር አልባ ለማድረግ ክርስትናን የሚጠራ አስተምሮ አለ ይሄንን እንቃወማለን ፊት ለፊት እንቃወማለን ጌታ ይባረክ እንደዚያው ሁሉ ግን ህገ ወጥ ቀንበርም አንሸከም እንደ እግዚአብሔር ዘላለማዊ ሐሳብ ያለው ነቀንበር አንሸከመም ከእግዚአብሔር ያለው ነቀንበር አንሸከመም ኦፍ ኮርስ ለሱ እንጸልያለን ጌታ ስሙ ይባረክ ካንተ ወደ ማን እንሄዳለን ብሎ እስቲ ባካችሁ ስለዚህ ሲድራክ ሚሳቅ አብደናጎ በዳንኤል መጽሐፍ ላይ አመኑ የተባለው አሁን በዚህ ዘመን ያለው እምነት ምንድነው ያደርጋል ብቻ ብሎ ማመን ነው ያድናል ብቻ ማመን እነሱ እኮ ያድናል ብቻ ብለው አይደለም ያመኑት ባያድነንም የሚል አቋም ነው እምነት ማለት አይደለ ሲገዱ ካልሰገዳችሁ ትገድ እዚህ ሰዓት ውስጥ ትጣላላችሁ አሉ ሲሉ እየተንቀባረሩ ማለት በርግጥ ሐሳብ ጥሩ ነው ያልከው ነገር መብት ነው ትችላለህና የምናመልከው አምላክ ምን መሰለ ትንሽ ማብራሪያ ያስፈልጋል ከዚህ ከመነደው እሳት ሊያድነን ኃይል እንዳለው እናቃለን አቅም እንዳለው ምንም ጥርጥር የለም ሊያድነን ይችላል ሃሌሉያ ከመነደው እሳት ሊያድነን ይችላል ግን እንደው ልክበርባችሁ ብሎ እናንተ ተቃጥላችሁ ስትጨሱና ስትቀልጡ ነው እኔ መከብረው ብሎ አጋጣሚ አላድነም ቢል ማለት ነው ይሄንን ብናውቅ ራሱ አንተ ላቆምከው ምስል ከመንሳቀደ እዚ እንቀልጣለ ሃሌሉያ እቶኑ ይታየኛል ግለቱ ይሰማኛል በጅ አልጠላወም አንጽቷ ጠራኛል ለሰማያዊው መንገድ ብቁ ያደርገኛል ሰው እንደሚያስበው
መቼ ይጎዳኛል እምቢ አሻፈረኝ ለምስሩ አልሰግድም ለሰው እጅ ስራ አልንበረከክም ናቡከደነጾር የቁጣ ነበልባል የማመልከው ጌታዬ በርግጥ ያድነኛል ሃሌሉያ አሜን